ያው ፕሮግራማችን አሁንም እንደቀጠለ ነው። አሁን ወደ መድረክ የምጋብዛቸው ናታኒም የህፃናት ህብረትን ነው የሚያቀርቡን። ኬሮግራፊ አለልን። ህፃናትን እባካችሁ በሞራል በጭብጨባ ወደ መድረክ ሙሴ ከጻፈው 10 ትእዛዛት ውስጥ ጥቂቱን ልጥቀስላችሁ። አታመንዝር፣ አትስረቅ፣ ባልንጀራህንም አትማ፣ ባልንጀራህን እንደ ራስህ ውደድ ይላል። እናንተ እርስ በርስ እየተማማችሁ ልትደርሱ ነውና ከግብጽ የወጣን እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱስ ነው። ሰላች ብረት ይደረጋል ገዳይ በጀና ግንተ መመለስ መንገዳ ሳይቶ እንዲነው ለካ I'm not afraid.